ሰላም ጤና ይስጥልኝ ዴቲዮ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ እንደዚህ በጣም የሚያምር ቆንጆ ሆኖ የሚሰራ የትሪፓ አሰራር ነው። በጣም ቆንጆ የምትወዱት የሚጣፍጥ ትሪፓ ነው የምንሰራው። ወደ ስራው ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ ሰብስክራይብ፣ ላይክ እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሌሎቻችሁ ሁል ጊዜ የምታበረታቱኝ ዩቲዩበር ቤተሰቦቼን ደግሞ እጅግ አድርጌ ከልቤ ነው ማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ድጋፋችሁ አሁንም አይለየኝ። አሁን ወደ ስራው እንገባለን። አሁን እዚህ ጋር የተወሰነ ጨጓራ ቀቅዬ እንደዚህ አምጥቻለሁ። ቀቅዬው ነው ያመጣሁት እና ተፍቆ ተቀቅሎ ነው ይዤ የመጣሁት። የተወሰነ ደግሞ ያልተቀቀልኩ ያልተፋቀም እጨምርበታለሁ። ከዚህ በፊትም እንደዚህ በጣም ቆንጆ ትሪፓ ሰርቻለሁ። ግን አንዳንዶቹ ለምን ሳይላጥ ያለኝ ሰው አለ። እንደ ፍላጎታችሁ ነው፣ መላጥ ይችላል። ሳይላጥ ራሱ በጣም ነው የሚያምረው። ቆንጆ ሆኖ ታጥቦ በደንብ አድርገን ይሄን አሁን በነጭ ሽንኩርት ነው የተቀቀለው። ነጭ ሽንኩርት ተደርጎ በደንብ ተደርጎ ተቀቅሎ ነው መጀመሪያ ተፍቆ ማለት ነው። እና በጣም ቆንጆ ነው። አንዳንድ ጊዜ በፕሮግራም ስለምንሰራው እንደዚህ ያን ነገር ነው እንጂ ቦትሮን ብንሰራው አንዳንድ ጊዜ በጣም ይጣፍጣል። እና እንደዚህ እያረኩኝ ቆንጆ አድርጌ በስሱ ቆርጠዋለሁ። የተወሰነ ደግሞ ያልተፋቀም እጨምርበታለሁ፣ ወጣ ገባ እንዲሆንልኝ ስለፈለኩኝ። እና እንደምንፈልገው ነው መስራት የምንችለው። ግን አንዳንዴ ያው በጣም ጨጓራ ጠቡኝም ስለሚል ካጠብነው በኋላ ከፋቅነው በኋላ በነጭ ሽንኩርት አድርገን ጨምረን ብንቀቅለው ቃናው ቆንጆ ይሆንልናል። ይኸው እንደዚህ እንደዚህ እያደረግን ደግሞ ቆንጆ አድርጌ ደግሞ ከትፌው ደግሞ መለሳለሁ። ይሄ የተላጠውን እንደዚህ ከትፌዋለሁ። አሁን ደግሞ ያልተላጠውን እንደዛው አድርጌ ከትፈዋለሁ። ያው ስንልጠው ሞቅ ያለ ውሃ ውስጥ ክትት እያደረግን ቶሎ ቶሎ እያወጣን ነው መፈፈቅ ያለብን። ትንሽ ከቆየ ነው ግን ትር ይልና ከላዩ ላይ ይጣበቅብናል፣ አይነሳለንም። ይሄ ጥቁሩ የማንፈልገው አንዳንድ ጊዜ የማይፈልግ ሰው ማለት ነው። እኔ አሁን ስለምፈልገው ነው አሁን ቀላቅዬ ልሰራው የፈለግኩት። በደንብ ከታጠበ እናንትን ካለ ምንም ችግር የለበትም። ያው ዱለትም ይሰራ የለ እንደዛው። ይኸው እንደዚህ ደግሞ አድርገን ወጣ ገባ ሲሆን ከለሩ ራሱ ያምራል። አሁን ይሄ በደንብ ስለበሰለ ይሄው እንደዚህ በጣም ቶሎ ቶሎ ይቆረጥልኛል። ከዚህ በፊትም ቆንጆ አድርጌ ሰርቻለሁ። ትሪፓ የሰራሁት አለ፣ ገብታችሁ እዩት። የተለያየ ምግብ፣ ቆንጆ ቆንጆ ምግቦች፣ ባህላዊ ምግቦች ብዙ የሰራኋቸው አሉ። እነሱንም ገብታችሁ ተመልከቱልኝ እና አበረታቱኝ። አሁን እንደዚህ ከትፌዋለሁ። አሁን እያቁላላን ደግሞ እንሰራዋለን። አሁን እዚህ ጋር የምሰራበትን እቃ ጥጃለሁ። እሱ ላይ በሽሪምሪ ከትፌ አንድ ራስ ተለቅ ያለ ሽንኩርት አምጥቻለሁ። አሁን እሱን እናቁላላለን። ዘይት ትንሽ አረግበታለሁ። በጣም አላበዛሁበትም። ያው ጨጓራ ብዙም ስለማይመጥ ዘይት ብናበዛበት በኋላ ይጠልብናል።
ስለዚህ አነስ አርገን ብንጨምርበት ቆንጆ ነው። አሁን ሽንኩርቱ እየተቆላላ እዚህ ጋር ካሮት አለኝ። በእንደዚህ የተቆራረጠ ቆርጬ ነው ያመጣሁት። አንድ ሶስት ካሮት ነው የጨመርኩት። ያው ከሽንኩርቱ ጋር አብሮ ቢቆላላ ቆንጆ ነው፣ ቶሎ ይበስልልናል። ጨጓራ ተቀቅሎ የበሰለ ስለሆነ ካሮቱ ስላልበሰለ እንደዚህ ከሽንኩርቱ ጋር ቆንጆ አድርገን ደግሞ እናቁላለዋለን። እንደዚህ አሁን እየከደንን ስናበስለው ቶሎ ይበስልልናል። አሁን ሽንኩርቱና ካሮቱ እየበሰለ ስለሆነ አንድ ቲማቲም እዚህ ጋ እንደብታለሁ። አሁን እንደዚህ ቆንጆ ሆኖ እየበሰለ ነው። የቆርቆሮ ቲማቲም ደግሞ እንዲህ ትንሽ ጨምርበታለሁ፣ ይሄን ያክል ማለት ነው። ሳልሳ ማለት ነው። ከለሩ አንድ ላይ ለከለሩም እንዲሁም ደግሞ ለጣዕሙ አንድ ላይ ሲቀላቀል ሁለቱ ቲማቲም ቆንጆ ነው፣ ቃናውን ይጣፍጥልናል። እንዲሁም ደግሞ ትንሽ ለመልክ ያክል እርድ ጨምርበታለሁ። መልኩንም ያሳምርልናል፣ ለጤናም በጣም እርድ አሁን በጣም ብንጠቀመው ቆንጆ ነው ለጤናችን። ስለዚህ አልጫ ስንሰራ እርድን እንጠቀመው። አንዳንዴ በርበሬም ስንሰራ እኮ ከለሩም በጣም ነው የሚያሳምርልን። ከበርበሬ ጋር ቀላቅለን እርድ ስንጨምርበት ከለሩ በጣም ነው የሚያምረው። አሁን ውሃ ትንሽ ጣብ እያረኩኝ እንዳይዝብኝም እንዲሁም ደግሞ ከድኜ እንዳበስለው ትንሽ ውሃ እያረኩኝ አሁን እንደዚህ ቆንጆ በስሎልኛል። ካሮቱን በጣም እንትን ያለ እንዳይሆንብን አሁን ጨጓራውን ጨምረዋለሁ። አሁን ከቁሌቱ ጋር እንደዚህ አድርገን በደንብ መጀመሪያ መጥበስ አለብን፣ ጣዕሙ በኋላ ላይ ቆንጆ እንዲሆንልን ማለት ነው። ውሃ መጨመር የለብንም። አንድ ላይ ከሽንኩርቱ ከካሮቱ እንዲሁም ደግሞ ከቲማቲሞቹ ጋር ቆንጆ ቃና እንዲይዝ አብረን እንደዚህ ትንሽ ሰዓት መጥበስ ቆንጆ ይሆንልናል። አሁን ነጭ ሽንኩርትና ዝንጅብል እዚህ ጋር የተፈጨ አለኝ። በጣም ነው የሚወደው ለነገሯ
ክሪፓም ስለሆነ ቆንጆ ነው። አሁን እየከደንኩ ትንሽ ውሃ ሳልጨምር ማለት ነው፣ ትንሽ ውሃ እናረግበታለን። አሁን እንደዚህ ቆንጆ ሆነ እየበሰለ ነው። ትንሽ እዚህ ጋር የመከለሻ ቅመም ለጣዕሙ ያክል ጨምርበታለሁ። እንዲሁም ደግሞ ጨው እዚህ ጋር ይሄን ያህል ጨው ይበቃኛል። ሙሉ ሻይ ማንኪያ አልጨመርኩም፣ ያው ጨው እንደምንፈልገው ነው ለሌለ ሁሉ ጊዜ እና አሁን ትንሽ ውሃ አረግበታለሁ ድስቴም እንዳይዝብኝ። ደግሞ ድርቅ ያለም እንዳይሆንብን ትንሽ ውሃ ያስፈልገዋል። በጣም ድርቅ ያለ ሲሆን ክንችር ይልና ደስ አይልም አፍ ላይ። ስለዚህ ትንሽ ውሃ እናደርግበታለን። በጣም ትንሽ ነው ያደረኩት። ይኸው አሁን ቆንጆ ሆኖ እየበሰለ ነው። አሁን ቅቤ እንጨምራለን። ተወሰነ ቅቤ አደርግበታለሁ። ጣዕሙን ቆንጆ ነው የሚያደርግልን ቅቤ። ይኸው ስታዩትም ድርቅ ያለም አይደለም፣ በጣምም መረቅም ያለው አይደለም። ይኸው ተመልካቾቼ አሁን ቃሪያ ጨምር ያለው አሁን ለምግብነት ይዤው እመጣለሁ። ተመልካቾቼ በእንደዚህ ሁኔታ ጨርሼዋለሁ። ቆንጆ ሆኖ ነው የተሰራው። እና ሁላችሁም ደግሞ እንግዲህ እንደዚህ አድርጋችሁ ሰርታችሁ ትሪፓን ተመገቡ እላለሁ። በጣም ነው የሚጣፍጠው። በጣም ቆንጆ ተደርጎ ነው የተሰራው እና እንደዚህ አድርጋችሁ ሰርታችሁ ብሉ። እስካሁን ከኔ ጋራ ስለነበራችሁ ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። እንግዲህ አዲሶችም ሌሎቻችሁ ዩቲዩበር ቤተሰቦቼ ሁሉ ድጋፋችሁ አይለይን። ሰብስክራይብ፣ ላይክ እያደረጋችሁ ኮሜንት ሼር እያደረጋችሁ ቻናሉን ደግፉልኝ። ስለተከታተላችሁኝ በጣም ከልቤ ነው የማመሰግነው። ሰላም ሁኑልኝ። ቻው።